ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ ደግሞ ፈሊጣዊ አባባሎች በእንግሊዝኛ እናያለን። በጣም እንደምትወዱት ተስፋ አደርጋለሁ። እንዳያመልጣችሁ እስከ መጨረሻው ተከታተሉኝ። ፈሊጣዊ አባባሎች በእንግሊዝኛ back to front the wrong way የሚለውን back to front በሚለው መግለጽ እንችላለን። ለምሳሌ you have got your sweater on back to front ካልኩት ሹራብህን በኋላ ወደፊት አድርገዋል ወይም ገልብጠዋል ለማለት ፈልጌ ነው። back to front the wrong way የሚለውን ለመግለጽ መጠቀም እንችላለን። sink or swim survive or fail የሚለውን ለመግለጽ sink or swim መጠቀም እንችላለን። መስመጥ ወይም መዋኘት የሚለውን ለመግለጽ sink or swimming መጠቀም እንችላለን። survive or fail ለሚለው let us wrap up our discussion በቃ ውይይታችን በዚሁ ላይ እንቋጭ ለማለት let us wrap up our discussion መጠቀም እንችላለን። በቃ ውይይታችን በዚህ ላይ እንቋጭ የሚለውን ለመግለጽ put in a nutshell ጠቅለል አድርገው ባጭሩ ግለጸው የሚለውን ለመግለጽ put in a nutshell መጠቀም እንችላለን። ጠቅለል አድርገው የሚለውን ለመግለጽ here and there scattered የሚለውን scattered around የሚለውን ለመግለጽ እዚያም የሚለውን ለመግለጽ here and there መጠቀም እንችላለን። first and foremost የመጀመሪያውና ቀዳሚው ለማለት first and foremost መጠቀም እንችላለን። የመጀመሪያውና ቀዳሚው ለማለት slowly but surely gradually የሚለውን ለመግለጽ በሂደት ወይም እያደረ የሚለውን ለመግለጽ በፈሊጣዊ አነጋገር slowly but surely የሚለውን መጠቀም እንችላለን። rest and recreation ረፍትና መዝናናት የሚለውን ለመግለጽ rest and recreation መጠቀም እንችላለን። ረፍትና መዝናናት rest and recreation poke your nose into interfere የሚለውን ለመግለጽ መጠቀም እንችላለን። ሳይጠየቁ ጥልቅ ማለት የሚለውን ለመግለጽ ለምሳሌ don't poke your nose into my business ካልኩት ሳትጠየቅ ጥልቅ አትበል በስራዬ ጣልቃ አትግባ ለማለት ፈልጌ ነው። peace and quiet ሰላምና ጸጥታ የሚለውን ለመግለጽ peace and quietን መጠቀም እንችላለን። ሰላምና ጸጥታ peace and quiet down and out without a home or many የሚለውን ለመግለጽ ያጣ የነጣ ስራት የሚለውን ለመግለጽ down and outን መጠቀም እንችላለን። crave for the moon የማይገኝ ነገርን መመኘት ወይም መፈለግ crave for the moon ለምሳሌ he is craving for the moon ካልኩት የማይገኝ ነገር እየተመኘ ነው የሚለውን ለመግለጽ ነው። ክብራም ቤተሰቦች ይህንን ቪዲዮ ከወደዳችሁት ላይክ ያድርጉ። በዚህ ቻናል እንግሊዝኛን በቀላሉ መማር ትችላላችሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ይቀላቀሉን። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።